እይታችንን ስንጀምር ሊን የተባለችዋንና ሁሌም ጥሩ ውጤትን የምታመጣ ወደ ምትፈልግ ዩኒቨርሲቲ ለመግባት ስትልና እናቷ እንድትኮራባት ብላ በአብዛኛው ጊዜዋን በትምህርት ላይ የምታሳልፈዋን ተማሪ እናያታለን። ሊን ምንም እንኳን ጎበዝ ተማሪ ብትሆንም ዛሬ ለሚፈተኑት ፈተና ግን ስላላጠናች እራሷን ብቁ እንዳልሆነች እያሰበች ትገኛለች። በዚህም ምክንያት ፈተናውን ላለመውደቅ ስትል አጤሬራዎችን በቁራጭ ወረቀት ላይ በመጻፍ ወደ ፈተና ክፍል ይዛው ትገባለች። አስተማሪውም ሳይመለከታት ለደቂቆች ያክል ከያዘችው አጤሬራ ፈተናዋን እየሰራች እያለ በንፋስ አማካኝነት አጤሬራዋ ከጠረጴዛዋ ላይ ወደ መሬት ላይ ይወድቃል። ከአቅራቢያው ተቀምጦ የነበረውና ሰነፉ ተማሪ ጋውሽያን አጤሬራው ሲወድቅ ተመልክተውት ነበር። አስተማሪውም ቢሆን ሲንቀሳቀስ ይመለከተውና የአጤሬራውን ባለቤት ለማረጋገጥ እየሞከረ እያለ ጋው አጤሬራው የኔ ነው በማለት ለሊን ጥፋት ራሱን መስዋዕት ያደርጋል። አስተማሪውም ቢሆን ላጠፋው ጥፋት ከፈተናው ክፍል አቋርጦ እንዲወጣ ያደርገዋል። ከፈተናውም በኋላ ሊን የጥፋተኝነት ስሜት ተሰምቷት ወደ ጋው ጋር ትሄዳለች። ይቅርታም ልትጠይቀው ስትሞክር እሱ ግን ፈገግ እያለ ጎበዝ ተማሪዎችም ይኮርጃሉ በማለት እሷ ላይ ሙድ መያዙን ይቀጥላል። በቀጣዩም ቀን ላይ ሊን ጋውን የትምህርት ቤቱ በር ላይ ታገኘውና ልታናግረው ትሞክራለች። ላደረገላትም ነገር ስታመሰግነው ውለታውን ለመመለስ ከፈለገች ግዴታ የሚሰጠውን አሳይመንት በሙሉ ልሰራለት እንደሚገባ ይነግራታል። እሷም እምቢ ካለችው እውነታውን ለአስተማሪው እንደሚናገር በመፍራት ሀሳቡን ያለማንገራገር ነበር የተቀበለችው። በኋላ ላይም ሉ የተባለችው ጓደኛ ወደ እሷ ጋር ትመጣና መነጽር ያደረገና ጅል የሚመስል ሰውን እያሳየቻት አዲሱ ፍቅረኛዋ መሆኑን ትነግራታለች። ነገር ግን ሊን ይሄ ተማሪ ውጤቱ ደከም ያለ ስለነበር ሰላም ልትለው እንኳን ፍቃደኛ አልሆነችም። እንዲሁም ለጓደኛዋ ብቁ ከሆኑ ሰዎች ጋር አብራ ካልሆነች ጊዜዋን እያባከነች እንደሆነ እንድትረዳ ትነግራታለች። በዚህ መልኩ ቀናቶች እየተቆጠሩ በመጡ ቁጥር የጋውን የቤት ስራና አሳይመንቶች በየቀኑ መስራትና በዚህም ነገር እየተሰላቸች መምጣት ትጀምራለች። ልታስተምረውም ስለፈለገች የቤት ስራ የተሰጣትን ከባድ የማትስ ጥያቄዎች ከራሷ ጥያቄ ጋር ሙሉ በሙሉ አንድ አይነት አድርጋ ትሰራና አስተማሪው የሁለቱን መልስ ተመልክቶ አንድ አይነት ስለሆነበት ጋው እንደ ኮረጃ አስቦ ወደ ብላክቦርዱ እንዲመጣና በድጋሚ የጥያቄውን መልስ እንዲሰራለት ይጠይቀዋል። ጋው ግን ምንም አይነት ለመልሱ ፍንጭ ስለሌለው ካለምንም አማራጭ ሊን እንደሰራችለት ይናገራል። ተማሪዎቹና አስተማሪው ግን ሊን ሰነፍ ተማሪዎችን ስለምጠላ ልትረዳው አትችልም በማለት ሊያምኑት አልቻሉም ነበር። ሊንም ብትሆን የጥፋተኝነት ስሜት ይሰማትና ከተቀመጠችበት በመነሳት እውነታውን ልትናገር ስትል ጋው ድምፁን ከፍ አድርጎ ሊን የቤት ስራውን ልትሰራለት የቻለችው ከሱ ፍቅር ስለያዛት እንደሆነ ይናገራል። ሊንም እውነታው ይህ አለመሆኑን ለመናገርና ለተማሪዎቹ ለማስረዳት ስትሞክር ከአንደኛውና ከዝምተኛው ተማሪ በስተቀር ሁሉም እውነት እንደሆነ ለማረጋገጥ ድምፃቸውን ከፍ አድርገው መናገርና ዴክሱን በእጆቻቸው መቀጥቀጥ ይጀምራሉ። ሁዋንግ የተባለውና የተፈጠረውን ነገር ያላመነውም ተማሪ እስከ ዛሬ ለሊን ደብቋት ቢቆይም ነገር ግን ሊያምን ያልቻለው ከእሷ ፍቅር ስለያዘው ነበር። ከትምህርትም በኋላ ጋዎ የመዋኛ ገንዳ ውስጥ እየዋኘ እያለ ሊን ወደ እሱ ጋር በመምጣት መቼም ቢሆን እሱን እንደማታፈቅረውና መቼም ቢሆን እንደዚህ ሊያስብ እንደማይገባው እየነገረችው ልታስረዳው ትሞክራለች። እሱ ግን ጭራሹኑ ከጎኑ የነበረውን የድምፅ ማጉያ በማንሳት እሱ ሊንን እንደማያፈቅራት ነገር ግን እሷ በፍቅሩ እንደወደቀች በመናገር በተሰበሰቡት ተማሪዎች ያሳፍራት ጀመር። ከዚህም ክስተት በኋላ ቀጣዮቹ ቀናቶች ላይ ከዚህ ቀደም የፍቅር ጥያቄ አቅርበውላት ያልተቀበለቻቸው ተማሪዎች ወደ እሷ ጋር እየመጡ እንዴት ጋውን ልትመርጠው እንደቻለች በድጋሚ ጠይቋት ጀመር። ታናሽ ወንድሟም ሳይቀር ከጋው ጋር ያላትን የፍቅር ግንኙነት እንድትነግረው እየጠየቃት ይገኛል። በዚህም ነገር እየተናደደች የመጣችው ሊን ከጓደኛዋ ሉ ጋር በመሆን በውሸት ጋው ሌላ ፍቅረኛ እንዳለው ለተማሪዎቹ ለማረጋገጥ ይወስናሉ። ከዛም በጋው የመማሪያ ጠረጴዛ ላይ አበባዎችንና የፍቅር ቃላትን የያዙ ደብዳቤዎችን ታስቀምጥለታለች። ተማሪዎቹም ዴክሱ ላይ የተቀመጠውን ነገር ከተመለከቱ በኋላ ወደ ሊን ጋር በመምጣት አንቺ ነሽ ያስቀምጥሽው በማለት ይጠይቋታል። እሷ ግን ሽምጥጥ አድርጋ በመዋሸት እኔ አይደለሁም ብላ ትነግራቸዋለች። በዚህም ምክንያት ተማሪዎቹ ጋው ሌላ ፍቅረኛ እንዳለው ማሰብ ጀመሩ። ጋውም ቢሆን አበባውን ከተመለከቱ በኋላ ምንም አይነት ፍቅረኛ ስለሌለው ከዚህ ሁሉ ጀርባ ሊን እንዳለች ማሰብ ይጀምራል። ከዛም ለተማሪዎቹ ፍቅረኛው ነገ ደግሞ በምሳ ዕቃ ምግብ እንደምታመጣለት ይናገራል። ሊንም የሚያወራውን ነገር ሰምታ ስለነበር በቀጣዩ ቀን ላይ ዴክሱ ላይ በምሳ ዕቃ የሚጣፍጥ ምግብን ሰርታ ታስቀምጥለታለች። እንደሱ ሀሳብም ከሆነ ተማሪዎቹ ሌላ ፍቅረኛ እንዳለው በማሰብ እራሷን ከዚህ ጨዋታ ነፃ ለማድረግ አስባ ነው። እናም በዚህ መልኩ ቀኑ ካለፈ በኋላ በቀጣዩ ቀን ላይ ጋው በጠዋት ወደ ትምህርት ቤት ሲሄድና ሊን ተማሪዎቹ ሳይዋት ምሳ ዕቃውን ስትወስደው ያያታል። በዚህም ምክንያት እቅዷ ሊሳካላት አልቻለም።
وده بيتم كتملسج بوالا كقواد دينيو اغار عدي سكاد لموتات يتنقا اغارو يالا تانا شوان دموا يمين نقا اغارو تنقر سمتو سلنبر غاو لاي تنكو اللي سراب بتاسبنا فين ياون قوشاشا فساش نقر كمو اللووالا الايو لاي لافن الدابت متبابك جمرة اندالة متادل مونو لسو عصابو مدفو نقر ودراسو يكايرنا فين ياو لايو لاي فن الدابتال وده بيتم سونتو قوشوشو سيقابانا لين ستملكتو من دت فترة تتايقوالج اسو غنيو عشات غاو اندزين دادرقو نبري نقرات بزيم نقر بمن نادت غاو اللي تقوطة وده بيتو بتيدم أبيتو استعجني توسون سايحون بدمي كفاش ما قلي إيه فسسي اللون بوان بالمتز قاسي تاقل نبر السوام لتردو بتموكرم جراشونو بوهو ما كننت مولو بمولو ساونتو يبس بسال غاوان بيون بساعتو درسو سلنبر لكن دنسو لبسو بس بسو لهولتونو بوان بوان متقن چالو لبسو چوانم لما درك ودبيت قبتا سلنبر يغاو كفلن ستملكت غاو ساندم التاسبو تسفيق ورطا سوندالوننا كاياتو غاري ينو ريال لبتشن ياسو مونون يترداي تمتعلج انديهم قطيو چون قناتوج كسو غاري ياسالفج بمتاج قدر لسو يتالي يسميتي يتسمات ممتاتي جمرال انديهم ماند قلي كفلوست اجي تمارو يالا عاستماري ودفت من مون دمي فلقو سيتايك غاو كتقمت ابتون برلي نسانا اسو مبررنا عجر لي مكزف اندمي فلقي ناقرال عاستماريو جن كما برتاتاتي لك اياشو فبت مبرر كفلق مجمرا ازي تمرت ويتوس برون دياسا اياشو نبري ناقرو غاوم عاستماريو اللون ناقر كاكوم ناقر بموسد بكتايو كنت سلفو جالة راسو يقطات مون غلايدر بمتقم باير لي مكزف يجمرال ناقر جن تماريو چو بادرقو ناقر تقر موساي جرسو عاكتات او مكو تاتري كبدونا كان دوزاف كارسيلات تمنا يالن بدر سبتم كالالات غام مكانينت لدكيت كاناتو تشاك البيتو ياسالفال لينم بتون ابيتون سلام التاكو ودزا ييدي تشيتن كباك بتشو نبر كاناتو تشم رفت بوالا ودي تمرت بيت تمل سوسي مدا تاماريو تشوبا مولو جياج ابتشابو لسو عقباب المدرق جمرو هوانجي تبالونا لينن بميستري ميا فكرات سوغن ان سوسي عبرتا توتبتك عران يورب شام افتر نبر جمرو انديهم ككفلسكيو تو كتبك بوالا يغاو كيسوس بدبك سلكوني كتونا كغوادنيو تشكر تسبسبو ودسو كار بممتات ليبا بمالت سو مانقواششنا مدبدب سي جمرو يكفا غودات سو لاي كمدرسو بفيت لين ببوتاو بممتات تادنوالج انديوم تايزو ودا عند صطو طالبوتا يدونا غاو لالين درو لاي اباتوم بالسرى ونجل تاسرو اندنبرنا كذا غيزي بوالا يمندرو صانات بمولو سو لاي مودميازنا يليبا لج بمالت ياشماققوت اندنبر اباتوم بدبدابي لاي ماچين بيون ودا اسر بيت متو سو مغوبنيت اندليلبتنا منن بيفطر ليلو ሰዎችን የሚሉትን ሳይሆን የሚያምኑውንና ራሱ ያሰበውን ነገር አምኑ እንዲቀበል እንደነገረው ይነግራታል። ከዚህም በተጨማሪ ገና በልጅነቱ እናቱን በሞት እንዳጣተም ይነግራታል። በዚህ መልኩ ለደቂቆች አክል የተነጋገሩ በመጡ ቁጥር ከንግግራቸው አስትሮኖሚ የማጥናት ፍቅር እንዳላት ስለተረዳ ምንም እንኳን እናቷ ፋይናንስ ላይ እንድታጠና ብትፈልግም የቤተሰቦቿን ሳይሆን የራሷን ፍላጎት በማስቀደም የምትመኘውን ትምህርት እንድትማር ይነግራታል። እንዲሁም የአስትሮኖሚ ኤግዚቢሽን ትኬቶችን ይገዛላትና ሁለት ትኬቶችን ስለገዛ ወደ ቦታው አብሮ እንዲሄዱ ይጠይቃታል። እሷም በአሳቡ በመስማማት ወደ ቤቷ ተመልሳ ብትሄድም እናቷ ግን ስለሷና ስለጋው ግንኙነት የሰማችው ነገር ስለነበር ስትጮህባትና ስትቆጣት እናያለን። እንዲሁም ስለ አስትሮኖሚ ኤግዚቢሽኑ ስለሰማች ወደዛ ቦታ እንዳትሄድና አርፋ ቤቷ ውስጥ የቤት ስራ እንድትሰራ በማዘዝ ጋው ወደ ኤግዚቢሽን ቦታው ሄዶ ለሰዓታቶች ያክል ቢጠብቃትም በቀጠሯቸው ሰዓት ሊደርስለት አልቻለችም ነበር። ጋው ግን በተፈጠረው ነገር ተስፋ ከመቁረጥ ይልቅ ቦታው ላይ ያሉትን ነገሮች በሙሉ ፎቶ በማንሳት ይልክላታል። ከዚህም በተጨማሪ የመማሪያ ክፍላቸውን ጣሪያውን ሰማይ አስመስሎትና ጨረቃና ኮከብ እንዲሁም ሌሎች ነገሮችን በመሳል ያስገርማታል። እንዲሁም ሚስጥሪ አፍቃሪዋ ሁዋንግን ቢሆን ክፍሉን ከተመለከተው በኋላ ባደረገው ነገር ተገርሞ ጋው ምን ያክል ሊን እንደሚያፈቅራት መረዳች አለ። በመቀጠልም የካሜራው ትዕይንቶች የአመቱ የትምህርት ጊዜ ስላለቀ ሊን ምርጥ ተማሪ በመባል ለሽልማት እጩ ትሆናለች። በዚህ ሰዓት ላይ ሁዋንግ የተባለው ተማሪ ወደ እሷ ጋር በመምጣት ጋው ከተማውን ለቆ ሊሄድ መሆኑን ያሳውቃታል። እሷም ይህንን ነገር ስትሰማ ወደ መድረኩ ላይ በመውጣት ለተሰበሰቡት ተማሪዎች እስከዛሬ ድረስ ራስ ወዳት ሆና ስለቆየች ይቅርታ ትጠይቃለች። እንዲሁም በአፋጣኝ ከመድረኩ ላይ በመውረድ ጋውን ልታስቆመው ወደ ባቡር ስቴሽኑ ብትሄድም ለደቂቆች ያክል እንኳን ብታፈላልገውም ልታገኘው አልቻለችም ነበር። ከዛም በአፋጣኝ ከጓደኞቿ ጋር በመሆን
አቅራቢያ ወደሚገኘው የቀጥታ ስርጭት የሬዲዮ ጣቢያ ተይደና ለጋው ማስተላለፍ የፈለገችውን ነገር በመናገር የሚወደውን ሙዚቃ ትጫውትለታለች። በፊልሙም የመጨረሻ ትዕይንቶች ላይ ከአስር ዓመታት በኋላ ሊን ታዋቂ አስትሮኖመር ሆና እናያታለን። ምንም እንኳን እናቷ በዚህ ስራ ላይ እንዳትሳተፍ ብትፈልግም ተማሪ እያለች ጋው እንደመከራት የእናቷን ምርጫ ሳይሆን የራሷን ፍላጎት በማስቀደም አሁን ላለችበት ደረጃ ደርሳለች። በተመሳሳይ መልኩ ጋውም ቢሆን ያሰበው ነገር ተሳክቶለት የአየር መቅዘፊያዎችን እየተጠቀመ ከሀገር አገር ሲዝናና እናየዋለን። ሊን ደግሞ በስራው አማካኝነት ወደ አፍሪካ ጉዞ ልታደርግ ስለሆነ ምናልባት ጋውንም እዛ ልታገኘው እንደምችል ለጓደኞቿ ትናገራለች። በመጨረሻም ሁዋንግ የተባለው አፍቃሪዋ አሁን ላይ የራስ የሚላትን ሴት አግኝቶ ሲያገባ የሊን የልብ ጓደኛ የሆነች ሁሉ ደግሞ ከትምህርት ቤት ፍቅረኛዋ ጋር አሁንም አንድ ላይ ሆናና የጋብቻቸውን ቀን ሲወስኑ እያየን ፊልሙን እዚህ ላይ እናበቋለን። ቤተሰቦች እንደ ተመቻችሁ አልጠራጠርም። ያው እንደ ተለመደው ድጋፋችሁንም በላይክና በኮሜንት አሳዩን። ስለምትከታተሉንና ስለምታበረታቱን ከልብ እያመሰገንኩ በቀጣይ በሌላ ፊልም እስከሚያገናኘን ድረስ ቸር ያቆየን።